بكدامي كساتاتشن يا ساكنا يا جواتا غزينو كوميديان ياسين يمطال يا ساكنا يا جواتا غزينو ستل ليجوش غار علينا يا مسلين ايوا يا سكنا يمطو سوت اه كله ما نس نغير زون يمطو ياسين دمو بيتسبكو بيتسبنا كني غاغن زاري نو منغناي كانجي غا زاري نو منغناي كزي بيش بيتسب تاوقوال ابيت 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 لولي اني ابو لولي اني ابو ابريشونا ابو ابريشونا ابو لولي اني ناي ابريشونا نا تمقاچونو كاربونا تاغوت مسكين ياسينون اتا سقايو تابو بناتن اخوت እንኳን ደህና መጣ። ሰላም ዋሽ ሰላምታ ልቀበል። ማማዋሽ ትፈልጋን። ስለዚህ እዚህ ጋር ንቁ ወይስ ቁጭ ብለን? ቆማችሁ ነው ምንድነው? እስኪ መድረክ እናማዋሻለን። እስኪ ወዴት እንደዚህ እናማዋሽ እንደዚህ? እንደዚህም ይቻላል እንደዚህም ይቻላል። ባራቱን ማጣጫ በግራና በቀኝ ሐሰትና ደስታን በትኩረት ምንቀኝ በተከዘሽ ቀየባ ኮረፈች አድባር ጭንቀትና ድብርት ቆርጣን ለማባረር። የተነሳን አርማችን ሰላም ቃሚ ቅርሳብታችን ፍቅር ጥቅማ ጥቅማችን እናንተ ሳቀዋታ ዘና አፈታ ስትሉ ለኛ ደም ወርካታ ሁሌ እንደምንለው እኛ ካለን ሳቀዋታ ለምሰጭት የለም ቦታ ፈታ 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 ያ ሰላም ዳንሱ ሊቀጥል መስሎኝ ተዘጋጅቼ ነበር ፈታ ፈታ ልትይ ነበራ እንደዚህ ሲሞሽ እውነት እንኳን ደህና መጣ እንኳን ደህና ቆያችሁኝ በጣም ከረጅም ጊዜ በኋላ ነው የመጣው መጨረሻ ላይ ታጫውተኛለች የሚል ዘፈን ያጣ ታጫውተኛ እንደዚህ ነው እንደዚህ ነው አክቹአሊ አብረሽ ጥሩ ሐሳብ ነው ያነሳኸው አልበምን እየሰራው ነውና ቆይ ቆይ እኔ እንዳልገባኝም ቆይ ቆይ ሙዚቃ አለ ማለት ነው አዎ ዘፈን አውጥቷል ታጫውተኛለች ነው የሚለውና ቦክስ ነው ወይስ ጨዋታ ነው እሱ ሰነል በለልሽ እሺ ሰቲያ አብደናል ጭራሽ ላይ ይላል ከዱላ በስተቀር ፍቅር የማይገባት እኔም ግን ወንድ ነኝ ጭራሽ አልሰም አትሉም ታ ታ ታጫውተኛ በባህል ይሄዳል በዘው እሺ እንቀበላለን በባህል ሴትዮዋ አብደና ጭራሽ ለያናት ከዱላ በስተቀር ፍቅር የማይገባት አንየም ግን ወንደና እንጭራሻል ሰማተን በትፎክር ብትሸልም ከቁባል ቆጥራትም ደንገት ባገጠሚ ትንሽን ከንካየች ማታ በሩን ዘግታ ታጫውተኛለች አሃ ታጫውተኛለች አላጫውተች የደረሰበት ያቋል ዳ ጀመር ማን ነው በነገራችን ላይ ዳ ስለጠራችሁኝ አመሰግናለሁ ምን ሊያወራ ነው ቢይ እንትን ነው ስታንድ አፕ ኮሜዲ ሾው አዘጋጃለሁ በየጊዜውና አሁንም ያለፈው በ28 ሀገር ፍቅር ቲያትር ያን ሰዓት ስታንድ አፕ ኮሜዲ ሾው ነበር ባለፈው አምፒር ያን ሰዓት ተኩል ምናም ስታንድ አፕ ኮሜዲ ሾው ነበርኝና አንዳንድ ኦዲየንስ ጋር መሃል ወጥቶ ስታንድ አፕ ኮሜዲ ሾው ብሎ ይገባልና 200 ብር ምናምን ከፍሎ ይገባልና ምን ሊል ይሆን አከማመት ከፍሎ ነው የገባው ኢንቨስት አርጎ ልናስቀው ነው እኛ መድረክ ላይ ቆም ለፍተናል ይላል ሊታዘነ ይላል አሲል ሰምቷል እኮ በሐሳብ ጭልጥ ይላል ሰው ከፍሎ ገብቶ በሐሳብ ጭልጥ የሚልበት ሀገር እኮ ነው ያለው ለዛ እንደዚህ ይልና ከዛ በኋላ ወይም ከጓደኛው ጋር ከመጣ ምናምን ነገር ሰው አሲ ከጎን ያለው ሰው አምን ይላል አይደለ ምን ብሎ አንዳንዱ ቤት ከሄደ በኋላ ይደውልልህ እንዳምና ያሲኖ እዛች ጋር ይቀለድካት ቀል አሁን አለልኝ የገባኝ አመት ቢሆን አሁን እኮ ነው የገባኝ ይላል እና እኛ ብዙ ብሶት አለ በቃ ኮሜዲያኖች ስንባል የኮሜዲያኖች የጀርባ አጥንቶኝ ነው መጣው ዛ ነገር ግን ስታንድ አፕ ይሆነ ጭንቀታችንን ረስተን
የሰውንም ጭንቀት ለማስረሳት ነው የምንመጣውና ከማህበረሰብ ውስጥ እንደመውጣታችን መጠን ማለት ነው። እንዴት ነው በሉኝ በእናታችሁ። እንዴት ነህ? እድሉን እንኳን አልሰጥም አልከኝ። አዎ ተቆጣጠረን እኮ ስለያዩሽ በጣም ደስ ብሎኝ። እኔም በጣም ደስ አለኝ የተገናኘነው። ከዚህ ቤት መጣሃል ነው ያልደቃል ነበርኩኝ ማልተገናኘንም። በጣም ደስ ብሎኛል ስለተገናኘን። በጣም ደስ ብሎኝ። እዚህ ቆንጆ ጊዜ ያሳልፈን ነው ሄድ ነው። በጣም በጣም ደስ የሚል ጊዜ ነው። ድጋሚ ነው የመጣው ቲቪኤስ ላይና ያሲር ሪዲ ይባላል። ስታንዳፕ ኮሜዲ ሾዎችን አዘጋጃለሁ፣ ዘፍናለሁ። ደስ ሲለኝ አስተናጋጅም ነበርኩ ባይዘው ሆቴል ላይ ማለት ነው። ሆቴል ጨዋታን ጨዋታ እንዲያነሳው ሆቴል ላይ ከሚገጥሙ ነገሮች ልንገራለሁ። እሺ። አንድ 6 7 አመት በመስተንግዶ ሙያ ላይ አሳልፍ ያለው ልጅ ብዙ አይነት ካስተመር አለ እና የተወሰኑት ልንገራችሁ። ምንም ብትሰጠው ማይረካ አይነት ካስተመር አለ። ገና ልክ እንደመጣ ፊቱን አጨፍግጎ ነው ማኪና ውስጥ አላንድ ረስቼ ነው የመጣሁት። ምን የተለከፈ ቀን ነው። አተ ና አቤት። ሰላም ነው ጋሽ? ኮት ተቀበልና ታስቀምጣን ምን አለ። ጎመን በስጋችሁን ቀምሻለሁ፣ አይጣፍጥም? በቀደም የዶሮዎች ቺክን ሾርባ እንትን ብላችሁ እሱም ዝም ብሎ ነው አይጣፍጥም። ፒዛችሁም እንትን ጭብልቅ ታረጉታላችሁ፣ እሱም አይሆንም፣ ብዙም አይመችም። እስኪ ጁሳችሁ ደግሞ በጣም ተበላሽቷል፣ ያደረ ነው አይደለም ምናምን። ሌላ እስኪ ሌላ የምታውቀው ነገር ካለ እስኪ ሪኮመንድ አድርገኝ ይላል። ሜኑም ሙሉ ይጠራባል። ጌታ ያልቀመሱት አንድ ነገር አለ። እስቲ ምንድን ነው? እኮ የስታፍ ምግብ ይበላል። ከስተመር ሁለት ፖለቲከኛ ፖለቲካ ውስጥ ንክክ ያለው ከስተመር ይመጣል። በምን እንለየዋለን መሰለ ይመጣል አይደለ? ገና ልክ ግቢ ውስጥ እንደገባ ያያል ግቢውን። እንደዚህ አይነት ነገር እንደዚህ እንትን ያይና የሚያቃጥል ነገር ነው የሚያዘው። የሚያቃጥል ነገር አለ። አቮካዶ ጁስ አለ አይደለ? አዎ። በዳጣ በዳጣ ይሁንና እንትን ይበል ያቃጥል። ታቃ እንትን ይበል። እሺ ቃጠል ይበል። በነገራችን ላይ ጁሱን ይዘህ ልክ ስትመጣለህ፣ በነገራችን ላይ ሀገራችን እንደተከፋፈለች ታውቃለህ አይደል? አስተናጋጅ ነኝ። ምን አግብቶኝ ነው ነው ስደና አትሄድ ቆና ና። ሀገራችን ሲክስ ፓክ አለ ታውቃለህ አይደል? ሲክስ ፓክ ማለት ተከፋፍላለህ ሲባየ ቦታ የሚገር የሚገርም የብሩንዲ ዛጉዌ መንግስት ምን ይላል? አንድ መጽሐፍ አለ አሻንኩኑ ፑምፓላ የሚባል አንድ ደራሲ ቡጉሉ ኮምባላ ከሂል ቡጉሉ ማባቀም እንጣይና ምናል አልደግመውም። ቡጉሉ ኮምባላ ቡከ እንጣይላልና ምን ለማለት ፈልጎ ነው? እንደ ሀገር ከተከፈልን ከተከፋፈልን ጥሩ አይሆንም። ካላይ ጥሩ ላይ ነን ያለ ነው። ከስር ግን ቀጥነናል። ከስር ቀጥነናል። ስለዚህ እንደ ሀገር ስኳት መስራት አለብን። ሁላችን ካለ ይሄን እንሰራለን። እሺ፣ እንደ ሀገር ይሄን ነው የምንሰራው። እሺ። ከስተመር 3 የረብ ለዓለሚን ቸርነቱን በምን አውቃለሁ መሰለ? ይሄም ያከላናት ሰጥቶ በዚህ ችግር ማስኪ እንዴ ቆምኩ እኮ ነው የምትመስለው። ያባት ካስተመር 3 ውሃ አጣጭም ፍለጋ የሚመጣ ካስተመር ውሃ አጣጭም በቃ ምስትን ማለት እሱን ካስተመር አብርሺ አይጣልብህ ሄዳ አታስተናግዱ። ወንድ እንዳያስተናግደው ይገባል። መጀመሪያ ልጅቷን ነው የሚፈልግ ከስታፍ ውስጥ። አንተ ስትመጣ ገና ይፈልጋል። ዘበኛውንም ያያል። ቢቸግር ቁጭ ይልና ናስቲ ይላል። እንትን ክፈትልኝ። ምን ይምጣሉት? ምን አንተ ከምከፍት እሷ አረንጃታ አላችሁ አልገባችም እንዴ? ማነች? ማን ነው ስሟ? ያለች ሰለሞን ሶሎሜን ነው። ጥርሷ ላይ ብረት ያለችው። አዎ፣ እረፍቷ ነው ዛሬ። አንተ ለምን አባ ነው ታዲያ ማታርፉ? እንደዚህ እንደዚህ እያለ ሆቴል ስራ ላይ የተለያዩ ሰዎች እንታያለ።
እና እኔ እገረማለሁ ባይዘው በመስተንግዶ ሙያ ላይ ያሉ እህት ወንድሞቻችን እንድታጨበጭቡላችሁ ፈልጋለሁ። ብዙ ባህሪ ይችላል ብዙ ባህሪ ይችላል አሁን እድሉ ልስጣችሁ። አይ ትክክለኛ ነገር አይ ስለመወሰድ ሲያወራ ምን ትዛለህ መሰለሽ? ካርታ የሚጫወት ልጅ አለ በጣም የካርታ ቁማር ሱስ ያለበት። ካርታ ሲጫወት ቀኑን ሙሉ ሲበላ ውሎ ማታ ላይ የበላው ልጅ ጋር ደውሎ ቀደም እኮ ኪቡ ፍላወርን በጠል ዘጋ ነበር አለ። አልገባችሁ? ቀኑን ሙሉ ካርታ ሲበላ ነው ያለው ልጅ። ቀኑን ሙሉ ምንም አልበላም። እሺ ከዛ ካጠገቡ ያለው ልጅ ሲጥለለት አይደል ካርታም የምትዘጊው ካርታም የሚባለው ማለት ነው። አጣቂማ ከዛ ካርታ አልገባኝ ግን ወዴት ነው? እኔ አልጨቱ ካርታ የደሞዝለት ወዴት ይዋል? እኔ ካርታ የት ነው? እኔ ካርታ ጥያቄ ነው ልጅ። አረ ስታይሉን ገልጾታል እኮ እዚህ ጋር ደግሞ ጥያቄ ይሄ ላጥል አመሻሽህ ወዴት አስተያየሉን በችላ ሆነ ወዴት ነው? አይደለ እሺ አመሻሽ እናስተካክላለን ለአብሬሽ። አይ እና ስለመወሰድ ስለአወራውና ጥሩ ነገር ነው። አይዋ አደንግ ፊት ቀላ ብላሽ አልኩበት እኔ አልጨትም። አይ ካርታ አደንግ ትላስ ትንከታል አትጫወት እኔ አልጨት እውነት ፊት ለምን ቀላ ታዲያ ተበልቼ ላለ የኮሜዲ ስራ ትንሽ ከባድ ነው አይደል? በጣም በጣም እና ስታንድ አፕ ስሰራ ሌላ የገጠመ ነገር ምን አለ? አሁን ሞር በዚህ ሰዓት ሰዎችን ማሳቅ ከባድ ከባድ ነው። መድረክ ላይ ወጥተህ ሰዎችን ለማሳቅ ሞከረ ሰዎች አልሳቁም ማለት እንደ ኮሜዲያን የሆነ ፊልም እናረጋው ነገር አለ። የኮሜዲያኑ አቅም ይወስናል እዛ ጋር። እቺ አብሶ 10 ደቂቃ ልክ ተጀምሮ እስከ 10 ደቂቃ በጣም ወሳኝ ነች። አልሐምዱሊላህ እኛ ባዘጋጀው መድረክ ላይ ብዙ ሰው ይመጣል ፊድባኩም ጥሩ ነው። እየታገለም ምንም ደግሞ ወጣቶችም ነን ወደፊት ብዙ እናስራለን። እንዴት ነበር ሲያጋጣሚ እንዴት ነበር የጀመርከው ኮሜዲያንነት ስራ? ሲጀመር ይሄ ህንጻ ፊት ከኮሜዲ ውጪ ምንም ሊሆን አይችልም። በተፈጥሮ የሚሰጥ ነው ይቻላል ከጓደኞቼ ጋር ፋሚሊ ምናምን እንትንሽ ልጅ ያለው ነው እገሌ እንዴት ነው የሚሄደው እንትና እንዴት ነው የሚያወራው ምናምን እየተባልኩኝ እየተሰራውትና የማላኮ ኮቦች ላይ ወዳደር ነበር። በተደጋጋሚ ጊዜ ወድቅ ያለው ግን ኔቨር ጊቭ አፕ የሚለው ነገር ስለማምንበት ተመናልሽ ይጄ የሆነ ደረጃ ውስጥ ገባው አምስት ውስጥ ከዛ በኋላ በአክቲንግ ነው እሱ እሱ ካለፈ በኋላ ደግሞ የባላገሩ ስታንድ አፕ ኮሜዲ ውድድር ነበር። እሱን እንትን ይያልኩኝ እዛ መወዳደር ጀመርኩኝ። ውድድር በጣም ነው የምወደው ባይዘው ውድድር ነው ተነ ቆንጆ ነው ያሳድጋል በደምብ ትክክል ቆንጆ ነው በጣም አጠገብሽ ያለ ሰው ሲፎካከር ወይ ውድድር ሲኖር ጥሩ ነገር ነው። በጣም ዛሬ ምን ይዘልን መጣለ? ዛሬ እስኪ አንድ ፓስ ልበላችሁ። ነገራችን ላይ እኔ ቀልዶቼ እየተሸጡ ስለሆነ መጠን መጠን ይያረኩ ነው ማየት የሚፈልግ ሰው ካለ በማዘጋጀው መድረክ ላይ እየመጣ ደግሞ ሞር እንዲከመቁ ባለፈው ዝግፍ አድርጌ ነው ልኩት። እሺ ቅምሻ ቅምሻ አድርጋለሁ። እንግዲህ ሰው እድሜው ከደረሰ ያገባል አይደል? አንዷን ቆንጆ ያማልልና ይወስዳታል። ኬት ነው ገጠር ሄድና ቆንጂዮዋን ቀለማ ልትባል ልጅ ነች ቀለምዬ ተጋብተናል ምናምን ይልና ይገባሉ። እቤት ከገቡ በኋላ መሸ መኝታ ክፍል ተኝቶ ምን ቀለማ ቀለማ አልጋ ልብስ እንደዚህ ተንከራ ጠሩኝ ጋሽዬ ጠሩኝ እንትያጣ አው ጠራውሽ ተጋባን በዛ ላይ ደግሞ መሸ አመኑበት እንዴ ጋሽዬ አመኑበት እንዴ አንቺ አላመንሽበትም እንዴ ማመኑንማ አመኘበታለሁ እኮ ነው የተኛ ሀሶፋው እኮ አረፍ ልበል ብዬ ነው እንደዚህ እርሶንም እንዳላጨ ሚስቴ አይደለሽ እንዴ ሆነ ወደዱት ምን ሆነሽ ነው በተጋባን ባልና ሚስቶች ነን ነይ እንግዲህ ታሉ ተወደቱት ይሁንሳ ብላ ትተኛለች ማለት ነው። ኑሮ ተወደደ ሁሉ ነገር መጫጫን ጀመረ። ግዴታ ያለው አማራጭ ሚስቱን አረብ ሀገር መላክ ነው። ቀለማ አረብ ሀገር ገባች። እሺ 5 አመት አረብ ሀገር ቆይታ ስትመጣ ተለውጣለች። ሌላ ስም ሌላ ስም ስሟን ቀይራለች። ማን ተባለች? ኬኬ እንዳይሆን ብቻ አይደል? ሲፊ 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 ቀለማ አይደለ? ከለርፉል ሚኖር ፕሮናውንስ አድርጋው ሲፊ ገባች።
بمتاش كان السوانيش من يتاكف اللي تبقى اتشيو أكالو أكالو سلام نو تدى كلمه يا جمعانة تلعلي بالحلم وقفت بخلانة انت كل تعبيله بدل ما نمشي شرعي يا حبيبي سوما لاغر አልነበረ እሱ በተራው ወደድሽ ማኛ እኔ ፓርሶ አመኑበት بالين عدل حمرا حبيبي ناري عدل بلم جمرونون يطبقاني الناس على مين شنو شنو اندزي حبادا تقلقله نغير ما يكونون ماتنيا متي يامنوا بت تعالوا انغدي يمن يد እንግዲህ ካልናቦ ሰላም ለኩሉኩም ሰላም እንደኳክብት ይብዛ በቤታችሁ በጎነት ቅንነት ይሁን መለያችሁ ለከፋው ደስታ ላጣማግኘትን ለትጎይ ስኬትን ለላጤዎች ትዳርን ለባለ ትዳሮች መቻቻል ፍቅርን ለናቶች ለአባቶች የልጅ ልጅ ማይትን እየተመኘን ጨዋታችንን እዚህ ጋር ጎረድ ጎረድ አደረግን ማለት ነው ቀጣይ ሐረር ላይ ስታንድ አፕ ኮሜዲ ሾው አለ ሐረሮች እየመጣን ነው አላችሁ ሆይ አለን አለን አቤት አማን ነው ወይ አማን አማን ያርገው አማን ያርገው አማን አሜን አሜን እና ክልል ከተሞች ላይ ምን ዞራለን ብለን እናስባለን ሐረር አሪፍ ነው አቦ ተባ ምናምን ነው ቢሉ አሪፍ ነው አቦ ምናምን ነው ግን እንዴት ይሰጣን አይደለም ባይዘው ይመን በጣም ቁጭ ብለን መጠየቅ ቆል ግን አንድ ጨምርልና አንድ ነገር አይዘጋ አቋላ ይየው ወደዛው ከዚህ ወደዚህኛው ካሜራ ወደዚህኛው ብሎ ይዘጋ ልጅ ተዋት አንስታኝ ያለችና ግን አብሪሽየ ግን እኔ አንድ የሰፈር ልጅ አለ ሲያውራ በጣም ይፈጥራል አንድ መስራ ቤት አንድ ፋብሪካ እንሰራ ነበር እኔ ያልሰራው ስራ የለም የታክሲ ረዳትም ነበርኩ አወራሩ እንዴት ነው ሐሳቡን መግለጽም ይችላል አንዳንድ ሰዎች በተፈጠሩ ረ ማለት ይከብዳቸው ረ ማለት ሰዎች መረረይ ለማለት መፋፈኛ ነገር ሰዎች አሉ አይደል ይሄ ደግሞ ለየት የሚያደርገው ምንድነው ይፈጥራል ከልክ ያለፈ ማለት ነው አንዴ አንድ መስራ ቤት ውስጥ ተቀጥራል ደሞዝ በኃይለኛ ደሞዝ በኃይለኛው ተቆረጠበት ሄድና ቢሮ ላይ ያስረዳኩ አሁን ለምሳሌ አብሬሽ ሉል እንደዚህ ያላችሁ አይደለ ሊያወራችሁ ነው አይደለ እንግዳ አረጋችሁት እንዴ ነው እስኪ ለምናምን ነገር እንኳን እንደናመጣ ስለጠራችሁኛ መሰግናለሁ ሙሉ ቁጥቅረይ ብትኮ እዚህ ተሰበሰባችሁ እንግዲህ በቆን ማታ ማመሰግናለሁ እኔ በቁርጥም በተም እዚህ ስለሚሆን ነው ዳገር እዚህ ብለን ተገጠመን ነገር አለ ለክሩት በተም ተመይ ማረግ እንችላለን እንግዲህ ያስከው ነገር አለ ወፍ አስባዋል ይሄ ሰውዬ ደሞዙ ተቆርጦ ተቆርጦ ደሞዙ የተቆረጠበት ሳይቆን ደሞዙ የተቆረጠበት ሳይቆን ደሞዙ ሲቆረጥ ባዘው ስርፍ ነገሮች ይወጣሉ ጥፍር ነው ሁሉ ነገር ይረዛዝማል ጻቅ እዚህ ጋር ብዙ ሰዎች ጺም ለማብቀል ይቸገራሉ አይደል ደሞዛቸውን አስቆርጡ ሁሉ ነው የሚሆንላችሁ ጸጉር ሳይወጣም ከላይ አዎ የመመለጥ ባህሪ ያለባችሁ አንጸባራቂ ሰዎች እንደዛ አይነት ደሞዝ ሲቆረጥባት እንደዛ ነው የሚሆነው ተቆረጠበት ሄደ ይቻል ሰላም ነው ጌታው ነው ሰላም ጌታችሁ ለነ ቁጥሬ መጥቼ ነበር መጀመሪያ የሚላስ ነገር ተሰማልሽ ምን ነው ምናምን ቁጭ በል መቀመጥ አልፈልግም ተገይፎ ተቀመ የመዘመ የመጣ ነገር አለ ገበቆንቱ ማማ ወራት ፍንቅት ፍንቅት ቁጭ በል መቀመጥ ለኮን ኮመንት ምን ይቆረጣችሁ ነቀመጥ መቀመጥ አብርሃም አሚን አብርሃም አይውል ረጋ ብለህ ነው ረጋ ብለህ የሆነብህ ነገር ትናገራለህ ቀይ በእናትህ ሰምተርሽን ሳሰም አይደለም ላታል ከፖቹ ከጥላን አይደለም ይሁን እኔ እንደዛ ነኝ ሳውራ ለዛ ነው ስኔም ስለምፈጥን እሺ ወደ ጨዋታውን መልሳብሽ ይ ባይ እኔ በቃ ይመናታችሁ አይሆን ማንግቡ አላችሁ አይሆን እንደዚህ ይባል ነገር የለም ባዝራራ አይሆን እንደዚህ አንሰ የራይን
I'm not sure.